ሁለት ነገሮች በዋነኛነት የሰው ልጅ የህይወት ዑደትና የኑሮ ደረጃ ይቀይራሉ። ሁለት ነገሮች ኢኮኖሚን ሾክ ያረጋጉታል። በአንድ ጊዜ የመቀየር ልክ አንተ መኪና ስትነዳ አንድ ሽምጥጥ አርገ የመቀየር የሚያክል ጉልበት አለች። ሁለት ነገሮች፣ አንደኛው ቴክኖሎጂ ነው። ሁለተኛው ማዕድን ያገኘ ሀገር፣ ሚነራል ያገኘ ሀገር ወይም ደግሞ ሚነራሉን በሚገባ የተጠቀመ ሀገር ነው። ኢትዮጵያ የበዛ የወርቅ ክምችት ቢኖራትም በዓለም የወርቅ ካርታ ላይ ግን ስሟ በደብዛዛው የተጻፈ ምስሉም ወይቦ የሚታይ ነው። እርግጥ ሀገሪቱ በ2003 ላይ በወርቅ ንግድ ያገኘችው የ420 ሚሊዮን ዶላር ገቢ አሽቆልቁሎ በ2011 ላይ 27 ሚሊዮን ዶላር ደርሶ ነበር። ለዚህ ገቢ ማሽቆልቆል በዋናነት በህገወጥ መንገድ ወደ ዱባይ፣ ህንድና ሌሎች ሀገራት መላኩ ሲቀጥል የህግና የፖሊሲ ማነቆች ናቸው። ማነቆች ነበሩ የህግና የፖሊስ። እነዚህ ተደምሮ የአመራሩ መመለካከት ለማይኒንግ ያለው ትንሽ ስለነበረ ለሀገር ኢኮኖሚ ኮንትሪቢዩሽኑ በጣም ጥቂት ነበር። ከዚህ ባለፈ ህገወጥ ወርቅ አውጪዎችና ደላሎች ወርቅ የሚገዙበት ዋጋ ከብሔራዊ ባንክ የወርቅ መግዣ ዋጋ በግራም በ8 ብር የሚበልጥ መሆኑ በህጋዊ መንገድ ወርቅ አውጪዎችን ጭምር ገበያው ስቧቸው ነበር። መንግስት በማዕድን ዘርፉ ላይ በወሰደው ሪፎርም የወርቅ ዋጋ ግዢ ሲፈጽም የዋጋ ጭማሪ ማድረጉ ብሔራዊ ባንክ የሚሰበስበውን የወርቅ መጠን ጨምሯል። በዚህም በየወሩ በአማካይ የ60 ሚሊዮን ዶላር እየተገኘ ነው። በሁለት መሰረታዊ ነገር ወርቅ እየመራ ነው። አንደኛው የአቅርቦት ሰንሰለት ከዚህ በፊት የነበረው ችግር፣ በተለይ በባህላዊ ወርቅ ምርት ላይ የነበረውን ችግር ገና በቂ አይደለም ግን መፍታት ጀመርን። የግዢ ተቋማትን ኮመርሻል ባንክ ወደ ታች እንዲወርድ አደረግን። ይሄ ምንድን ነው የጠቀመን? ወርቅ ላይ በባህላዊ ወርቅ ላይ ይሄን ለውጥ ካመጣን አሁን ትላልቅ ተቋማት እንደ ኩምሩክ አይነት ስገቡ በሀገር ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ኢትዮጵያ የወርቅ ምርቷን ማሳየት ጀምራል። አሁን የዓለም ገበያ የሚያቀን በቡና ነውና በአንዳንድ ነገሮች ነው። በወርቅ ብዙ ማን ይታወቅም ኦነስትሊ ማለት ነውና ከሚቀጥሉ 3-4-5 ዓመታት ከቡና በላይም ዓለም የምታቀን በወርቅ ነው። አሁን እንዳየኸው ላለፉት 9 ተከታታይ ወራት ኤክስፖርቱን ብቻ ብንወስድ ነጥለን ማለት ሌላ የሀገር ውስጥ የምንጠቀምባቸውን ትቼ ማለት ኤክስፖርቱን ብቻ ነጥለን ብንወስድ ወርቅ ነው። የውጭ ንግድን ለማበረታታት ከዶላር አንጻር የብር ዋጋ መቀነሱ ለገቢው መጨመር አስተዋጽኦ እንዳደረገ ተጠቁሟል። ኦልሬዲ እያመጣ ነው፣ መንገድ ላይ ነው ያለው። ስለዚህ በወርቁም ብንሄድ ይሄ ዲቫሉዌሽን ባይኖር የእኛ ወርቅ ዓለም ገበያ ላይ ገብቶ ተወዳዳሪ ሆኖ ሊያሸንፍ አይችልም ነበር። ዛሬ በሀገሪቱ ውስጥ እየተነቃቃ ለውጥ እያሳየ የመጣው የወርቅ ገቢ ለበርካታ ዜጎች የስራ እድል መፍጠሩም ተገልጿል። በቅርቡ በቤንሻንጉል ጉምዝ ክልል በ14 ቢሊየን ብር የወርቅ ፋብሪካ ግንባታ የጀመረው ኩምሩክ ወርቅ ለዚህ ማሳያ ነው። እዚህ ሳይት ላይ 144 ሰራተኛ አለን። ከዛ 60% የአካባቢው ህብረተሰብ ነው። የመጀመሪያ ስራቸው ነው ይሄ። አስተምረናቸው ከድሪል ማሽን እስከ ላቦራቶሪ ድረስ እነሱ ነው የሚሰሩት። ፋብሪካውን ደግሞ ስንጀምር 1000 ሰራተኞች መጀመሪያ የምናየው አካባቢው ላይ ማስተማር የምንችለውን እውቀቶች ጠቅላላ እዚህ ነው የምናደርገው። እዚህ የማንችለውን ወደ ክልሉ እዚህ ክልሉ ማናገኘውን እያልን እየቀጠለን ነው የምንሄደው። ይህ አሰራር ፕራክቲሳችን ሌላም አፍሪካ ሀገር ማሊና ኮትዲቫር ላይ ማይኒንግ አለን። ይህን አሰራር ነው የምንጠቀመው። ከዚህ ባለፈ በ10 ዓመቱ የኢኮኖሚ ሪፎርም ግብ ላይ የማዕድን ዘርፍ ልዩ ትኩረት ተሰጥቶታል። መንግስት በወሰደው ጅምር የህግና የፖሊሲ ማሻሻያ ላይ ዛሬ ወደ ብሔራዊ ባንክ የሚገባው የወርቅ መጠን በከፍተኛ ደረጃ አድጓል። እቅዳችን 300 ሺህ ኪሎ ግራም ወርቅ ማምረት ነው። ይሄ ማለት በጣም ትልቅ ነው። አሁን በአፍሪካ ደረጃ ስናይ ብዙ ሀገሮች ይበልጡናል። ጋና ይበልጠናል፣ ሳውዝ አፍሪካ፣ ታንዛኒያ፣ ሌሎች ይበልጡናል። ምዕራብ አፍሪካን በብዛት እኛን ይበልጡናል። እኛ ታች ነን አሁንም። በሚቀጥሉት 3 ዓመታት ይሄኛው ወደ ምርት ይገባል። ኦልሬዲ ምርት እንዳየው ፋብሪካው ከአንድ ዓመት በኋላ ተገንብቶ ያልቃል፣ ወደ ምርት ይገባል። ኒው ማውንት የሚባል የዚህኛው ግማሽ የሚያመርት ሌላኛው የኢትዮጵያ ክፍል አለ። ሜድሮክ ኢትዮጵያ እየገፋን አሁን ምርት ጀምሯል። ተጨማሪ ፋብሪካ አለ፣ እሱን ገነባን። 3 ተቋማት ከዚህ እጥፍ የሚያመርቱ ደግሞ ስራ ላይ ናቸው። እነዚህ 5-6ቱን ስንደምራቸው ኢትዮጵያ የወርቅ ማምረት አቅሟ እቅዷ ከፍ ያለ ነው። ዘርፉ ልዩ ትኩረትን ካገኘ የሀገር አለኝታ የመሆን እድሉ ሰፊ ነው ተብሏል።